ኢህአዴ ከግንባር ወደ ህብረ ብሔራዊ ሀገራዊ ፓርቲ የማሳደግ ሀሳብ ላይ የአማራ ዲሞክራቲክ ፓርቲ አዴፓ አቋም እንዲህ ነው የፓርቲው ማዕከላዊ ኮሚቴ አባላት እንደሚናገሩት ኢህአዴግ ከአደረጃጀት አንጻር አግላይና ኢዲሞክራሲያዊ ነው አራቱ ብሔራዊ ድርጅቶች ብቻ በኢህአዴግ ሆነው የሚወስኑት ነው ሌሎቹ ክልሎች ኢህአዴግ የወሰነውን ብቻ የመቀበል እንጂ ባለቤት አለመሆናቸውን የሚያሳይ ነበር አጋር ድርጅቶች በተለይ አምስቱን ስናይ አንደኛ ቢያንስ መሪ መሆን እንኳ አይችሉም ጠቅላይ ሚኒስትር መመረጥ አይችሉም መመረጥ ብቻ አይደለም ጠቅላይ ሚኒስትራቸውን መምረጥም ጭምር አይችሉም ይህንን የአምስት ክልል ህዝቦች መሪ ድርጅቶችን ያገለለው የኢህአዴግን አደረጃጀት እንዲስተካከል ከ 9 ዎቹ ጀምሮ ሲጠየቅ ነበር ያሉት የአዴፓ ማዕከላዊ ኮሚቴ አባላት ጥያቄው የአጋር ብቻ ሳይሆን የኢህአዴግ አባል ድርጅቶችም እንደነበር አንስተዋል አራት ድርጅቶች ብቻ ናቸው ግንባር ኢትዮጵያ ግን ብዙ ብሄር ብሄረሰብ ያለባት ብዙ ክልሎች ያሉበት ነው ስለዚህ በብሄር በግንባር ሆኖ ረዥም ጊዜ መቆየት ያልነበረበት ነው በሀገር ድርጅትም ያሉ በእህል ድርጅትም ያሉት ሁሉም ይሄንን ሀገራዊ ፓርቲ ወይንም ሀገራዊ ሆኖ ህብረ ብሄራዊ ፓርቲ እንዲመሰረት ከፍተኛ የሆነ ጥያቄ የነበረበት ሁኔታ አለ አመራሮቹ እንደተናገሩት ከአጋር ድርጅቶች አልፎ የብሔር ብሔረሰቦች ጥያቄ የሆነው ኢህአዴ ወደ ሁሉን አካታች ሀገራዊ ፓርቲ የማሳደግ ጉዳይ በተለያዩ ጉባኤዎች ታይቶ ጥናትም ተደርጎበት እንዲቀርብ መወሰኑንም ተናግረዋል ሁለቱም ጥናቶች አይተናል የመጨረሻው ጥናት ትክክለኛ ጥናት ነው ኢህአዴግ ወደ ውህድ መምጣቱ ለኢትዮጵያ ህዝብ ለሰላም ለልማትና ለብልጽግና ወሳኝ አድርገዋል ጥናቱም ይህንን ስላረጋገጠና አንድ ሀገራዊ ፓርቲ ቢመሰረት የሁሉንም የኢትዮጵያ ህዝቦች የኢትዮጵያ ብሔር ብሔረሰቦችን ፍትሀዊ በሆነ መልኩ ተጠቃሚ ስለሚያደረግ በሀገራቸው ጉዳይ ላይ ወሳኝና ተሳታፊ መራጭም ተመራጭም መሆን የሚችሉበት ሁኔታ ስለሆነ በተለይ የእኛ ፓርቲ አዴፓ ይህንን በጽኑ የሚፈልገውና መሳካትም ያለበት እንደሆነ ያምናል አዴፓ ኢህአዴ ወደ ሀገራዊ ህብረ ብሔራዊ ፓርቲ ማሳደግ ምትክ የሌለው አማራጭ ነው የሚል አቋም መያዙን ያነሱት የፓርቲው ማዕከላዊ ኮሚቴ አባላት ጉዳዩም በእርጋታ ታይቶ በጥናት ላይ ተመስርቶ በውይይት ዳብሮ ለውሳኔ የቀረበም ነው ብለዋል ለረዥም ጊዜ የህዝቦች ጥያቄ ነው የብሔር ብሄረሰቦች ጥያቄ ነው የአጋርም የህት ድርጅቶችም ጭምር የረም ጊዜ ጥያቄ ነበረ ነው ይሄ ጥያቄ ታምኖበትም እንዴት መመለስ እንደሚገባው ለረጅም ጊዜ ጥናት ሲደረግበት የነበረበት ሁኔታ ነው ጥናቱም ይሄን አረጋግጧል በጥናቱም ዙሪያ ላይ በማዕከላዊ ኮሚቴ ደረጃ በስራ አስፈጻሚ ደረጃ በኢህአዲግ ምክር ቤት ደረጃ ኢቭን በጉባኤዎቻችንም ጭምር በዚህ በተደጋጋሚ የተመከረበትና የታመነበት ውህደቱ በተለያየ ጊዜ ይሁንታ ያገኘ የመጣ እንጂ በድንገት የመጣም አደለ ኅብረ ብሔራዊ ኢትዮጵያና የፌዴራል ስርአት ሀገራዊ ፓርቲ ከመፍጠር አንጻር በዚህ ጉዳይ ላይ አዴፓ ምን አቋም ይዞ ሀገራዊ ፓርቲውን ለመቀላቀል ወሰነ የሚል ጥያቄ የማዕከላዊ ኮሚቴው አባላት ምላሽ ሰጥተዋል በህብረ ብሔራዊ ፌዴራሊዝም የሚቀጥል ነው እንጂ እንጨፈልጋለን ምናልባት ውህደት ማለት ምን ማለት ነው የሚለውን መጀመሪያ ሰው መረዳዳት የሚቻል ይመስለኛል ፌዴራሊዝሙ ራሳችሁ ብሄር ብሄረሰቦችም ራሳችሁን የማስተዳደር መብታቸውን አይጨፈልቅም ውህድ ሀገራዊ ፓርቲ በሚመሰረትበት ጊዜ ይህንን ፌዴራሊዝም የበለጠ የሚያጠናክር ፌክ ከሆነው ወይም ካልዳበረው ፌዴራሊዝም ሪል እና እውነተኛ ፌዴራሊዝም እንዲኖር የሚያደርግ ለዛ የሚሰራ እንጂ ፌዴራሊዝምን የሚጭፈልቃል የአማራ ክልል ለአምስት ብሔረሰቦች ራስን በራስ የማስተዳደር መብትን የጠበቀው በአዴፓ አመራርነት መሆኑን ያነሱት የማዕከላዊ ኮሚቴ አባላቱ የሚፈጠረው ሀገራዊ ፓርቲ የፌዴራል ስርዓትን የሚያጠናክር ዲሞክራሲያዊ አንድነትን የሚፈጥር ስለመሆኑም እርግጠኞች ነን ብለዋል እነዚህን የራሳቸው የሆነ ልዩ ዞን በመፍጠር ራሳቸውን በራሳቸው እንዲያስተዳድሩ የራሳቸውን መሪ ራሳቸው እንዲመርጡ ሌሎችንም ስራዎቻቸውን ነጻ ሆነው ማንነታቸውን ኤክሰርሳይዝ እንዲያደርጉ በማድረግ የተሻለ ለምን ገዢ ፓርቲ ግን አድ ይባሉ የሚያደርግ ይሄን ልምድ ያለው ፓርቲ ነው ስለዚህ ይሄ እንዲጭ የፈለቅ ይሰራል ማለት አይታሰብም ስለዚህ ወደ አንድ ለማምጣት የምንችለው ደግሞ እንደ ፓርቲ አንድ የሆነ አንድ የአገር አቀፍ ፓርቲ ሲኖር የተሻለ ነገር ይፈጠራል ከሚል ነው የተስማማን የድርጅታችን ማቋም ይሄ ነው ኢህአዴ ወደ ሀገር አቀፍ ፓርቲ የማሳደግ ጉዳይ ሰሞኑን በድርጅቱ ስራ አስፈጻሚ ኮሚቴ ታይቶ ለድርጅቱ ምክር ቤት እንደሚመራም ይጠበቃል